እግዚአብሔር መስገን በቤተክርስቲያናችን 2009 ላይ ሲገባ በቤተክርስቲያናችን ወደኛ ህይወት እግዚአብሔር እንድናየው እንድንመለከተው ወይም ደግሞ ህይወታችን አርገነው ራሳችንን በዚህ መልክ እንድንመለከት እግዚአብሔር ሰጠን ወርድ አለ። ይሄም ወርድ ነው የመብዛትና ምንድነው የመስፋፋት መንፈስ ነው። ስለዚህ እግዚአብሔር ቃሉን ላከ ነው የተባለው አለ ፈወሳቸው አለ የተባለ። ስለዚህ ቃሉ መጥቷል መንፈስ አለ ላይ ኦሬዲ ምንድነው ማንኛውንም ብለሲንግ ዞ ተገኝቷል። እግዚአብሔር ሆኗል የሚለው ካፉ ሲወጣ ነው አይደለ? የሆነው ነገሮች ሁሉ ምንድነው ከእግዚአብሔር አፍ ይወጡ ማንኛውም ነገሮች ሆኗል ሆኗል። ወደዚህ ናቹራል ዓለም የሚገለጡበት የሚመጡበት የራሳቸው ጊዜ ቢኖርባቸው ግን እግዚአብሔር ደግሞ አይናገርም። ደግሞም ቢናገር ያንኑ ነገር ምን ያደርጋል ያረጋግጣል እንጂ ሊያሻሽል አይናገርም። ኦሬዲ ከእግዚአብሔር አፍ ወጣ ነገሩ ምን ያደርጋል ሆኗል። ስለዚህ ነው መጽሐፍቶች ላይ በማንኛውም በእግዚአብሔር ቃል አስተመለከቱ እኛ እንኳን በስጋችን ያላየነው ነገር በመንፈሳዊ በረከት በመንፈሳዊ ስፍራ ምናርጋቸዋል ተባርካቸዋል ቀጥሎ ደግሞ ተፈውሳቸዋል የሚለው አያችሁ ነገር አለም። ለምን እግዚአብሔር ይሄኛው ዓለም ይሄኛው ምናየው ዓለም ሁሉ የሚመጣው ከማይታየው ዓለም እንደሆነ ስለምናቅ። ስለዚህ ዛሬ እግዚአብሔር የሚፈልገው ምንድነው በመንፈስ ዓለም ላይ ላንተ ለኔ የሆኑት ነገሮች ሁሉ ማየት መቻል አለብን ማለት ነው። በመንፈስ ዓለም ላይ ደግሞ ያሉትን ማንኛውም ብለሲንግ እንድናይ የሚያደርገን እንደ መስኮት እንደ በር ሆኖ የሚያገለግለን የእግዚአብሔር ቃል ነው። አያችሁ መንፈሳችን እንዲመለከት አይናችን ያን ነገር እንዲያይ ያን እንድንወስደው አይናችን የሚያበራው ምንድነው ማለት ወርዱ። ስለዚህ ይሄን አመት አይንህ ምን ያህል ቢባላ መብዛትና መስፋትን አያለው እግዚአብሔር ይመስገን። ስለዚህ አብርሃምን እግዚአብሔር ሲያስተምረውና ሲናገረው ነበረው ብቻህን ነው ጠራውና ወየ በማታ እየወሰደ ኳክብትን ያስቆጠረ መብዛትን ተመልከት በቀን አሽዋን ያስቆጠረ መብዛትን ተመልከት ይሄ የኔ ዘር ነው ብለ እያለ ነገረው ማለት ይሄን ነገር እንግዲህ አብርሃም ሰምቶ ከዛ በኋላ በቃ እግዚአብሔር በሄድም እንኳን ያ ነው የሚለው። ምክንያቱም ሰው እግዚአብሔርን ቃል ደጋግሞ ከሰማው ወስዶ እንደ አንድ አካሉ ራሱን ይቆጥራል ማለት እጅህን እንደማትክደው ሁሉ አንድ ኦርጋን ይሆናል ማለት ሳምባ ኩላሊት ይሆናል ማለት ከዛ ማንንም ሰው ይሄን ሊወስደው አይችልም ጌታ ይመስገን። ስለዚህ አብርሃምን እግዚአብሔር አንድ ቀን አይደለም የሰበከው ደጋግሞ ነው የሰበከው ከጠራው ጀምሮ በየመራፉ ምን ያደርገው ነበር ይሰብከው ነበር። ለትምርታችን ጻፈልን እንጂ ሽግዜ ሰብከው ለምን እምነት አንድ ቀን አይመጣም ሁሉ ቀን ከምን ነው ከመስማት ነው ማስታ። ስለዚህ በየለቱ ይነግረዋል በየለቱ ይነግረዋል። አዎ ለምን እንደ መሰላችሁ ኳክብትና አሽዋ ሁሉ ቀን ይታያል። ስለዚህ አሽዋን ባየ ጊዜ እግዚአብሔር ያለውን ነገር ይሰማል ማለት ማታ እንኳን እንዳይሸወድ ኳክብትን ሳይ እግዚአብሔር ያለውን ነገር ይሰማል ማለት። ስለዚህ ሁሉ ቀን እግዚአብሔር ምን ያደርገው ነበር ማለት ይሰብከው ነበር ይናገረው ነበር። ለምን ወደ ናቹራል ዓለም በመሳለ ያመጣ ያንን የእምነት አትሞስፌር የእምነት አየር የእምነት መንፈስ እንዲፈጠር የእግዚአብሔር ቃል በሚታይ መልኩ ለሱ ምን ያደርግለት ነበር ይመጣለት ነበር ማለት። ስለዚህ ዛሬ እኔና አንተ አሁን የምንማረው እነዚህን እግዚአብሔር አዝኖ እንዲያረግልን ሳይሆን እኔና አንተ እነዚህን የእግዚአብሔርን ቃል ወደ ናቹራል ዓለም ለማስገባት ምን የሚባል ነገር አለ አይምሮ ወይም ደግሞ ፍቃድ የሚባል ነገር አለ። ስለዚህ በመንፈስ ያሉትን ነገሮች ሁሉ ወደዚህ ወደ ስጋዊ ዓለም ለመገልበጥ በማይንድ በኩል በግድ ምን ማድረግ አለባቸው ማለፍ አለባቸው። በአይምሮ በኩል ያላለፈ ነገር ወደ ስጋችን ሊመጣ አያችሁት አሁን ወደ ስጋ የሚገለጥ በሰዎች አይምሮ በኩል ቃሉ ምን ማድረግ አለበት ማገለጥ ወይ ማለፍ አለበት። አሁን ምን ማረው እነዚህን መብዛትና መስፋት የሚሉትን ቃል በኑራችን በህይወታችን ይሄ ለእኔ ስለሰባኪ ብቻ አይደለም እኔም ራስ የዚህ ቃል አንድ ክፍል ላይ ማጥረው። ስለዚህ ምንድነው ማጥረው በደንብ ዲሲፕሊን ኖሬ ዝምብየ አንድ ቀን ሄብየ ላልፈባቸው አልፈልግም። ስለዚህ በማታም በቀን ማሰባቸው አይደል ተባለው እየተነሳው እየባነንኩ የሆነ ቃል እንደሚፈልግ ሰው እነዚህን ቃሎች ምን አረጋቸዋል አስባቸዋል ሳሎን እየወሰርኩ አያቸዋል
ምክንያቱም አይምሮዬን ካልነገርኩት ከረሳሁት አይሰራ ቢሆንም አይሆንም ከረሳው ሌላ ሰው ያወቀው ሰው ያሰበው ሰው ሆነበታል ስለዚህ እግዚአብሔር መንፈስ ቃሉን ወዳንተ የሚያቀርብልን ምን እንዳደረገው እንዳትረሳው ኦሬዲ እግዚአብሔር እንዲሆንልህ አይደለም እንዳትረሳው ለዚህ ነው አስተዋሽ መንፈስ ቅዱስ ይሰጣ ለምን ነው ለምን በማይንድ ይሄ ነገር ካላደገ ልትገልጠው አትችልም ልንገራችሁ በሽታም ችግርም መጀመሪያ መንፈሳዊ ነው አይደል መንፈሳዊ ሰው በመንፈሱ በውስጡ በልቡ በልቦናው ሳይታመም ስጋው ሊታመም አይችልም ይሄን ነገር ልንገራችሁ ምናልባት ሳይንስ ወይም ደግሞ ሜዲሲን ወይ ደግሞ ህክምና መድኃኒቶች በአካላችሁ ላይ ያለውን ቁስል ለተን ጊዜ ሊያሽሉ ለምን ፊዚካል ነገር ሁሉ ምን ያደርጋል ማለት ነው ግን ውስጣችን ፕሮብሌም ካሉ ሁሉ ጊዜ ጠባሳውን ያሻረ መጥቶ ነገሩ መቀጠሉ አይቀርም ግን የእግዚአብሔር ቃል መጥቶ የሚፈውሰ ይሄን ብቻ አይደለም ማለት ነው ልብ ውስጥ ያለው አይምሮአችሁ ውስጥ ያለው የህመምን ሐሳብ ሲሽረው ምንጩ ተቋረጠ ይብራል የደሞ ምንጭ ነው የሚለው ማለት ያ ነገር ሊመጣበት የሚችልበት ምንጭ ነው ምን አረገው ማለት አደረቀ ከዛ ዝም ብሎ አካላው ብቻ ነው የተፈወሰው ያንን የሚያመጣ ያንን ችግር የሚያመጣ ምንጩ ምንድነው ማለት ነው ክፉ ሐሳብ ማለት ስለዚህ ዛሬ በህይወታችን ላይ መሻል ያለብን መሻል አለበት ስጋው ፕሮብለም እንቻለን ማለት ምንድነው ማለት ሐሳባችሁ ወይ አይምሮአችሁ ውስጥ ያለው እግዚአብሔር ያለገለ ነገር ስለተልክ ነው እናችሁ ዳገስ ነው ምንም ነገር ቋል ዝም ብሎ እረዛ ነው ማሰብኩ ይሄንን መብዛት ያላሰበ ሰው ይሄ ማለት ለሱ ትልቅ ተራራ ነው መሸከም ማይችለው ቃል ይሄን ነው ማለት ለምን ፕሮብለምን የተሸከመ ማይንድ መፍትሄን መሸከም ለሱ በጣም ከባድ ነው እስኪ ተመልከቱ አንድ ወምተኛ ያድነው ጌታ ይፈውሳል ያድናል ስለ ጥሩ ነው አሜን ብሎ ቆማዝ ይገባው ማለት ለምን ነው ፕሮብሌም ግን ሁሉ ለተራው ሰው እቺ ስሜት ነው ይሁንልኝ ማለት ነው እንደደለም የሚቆጥራት ማለት ግን እኔ እናንተ ዛሬ በመልካም ነገር አይምሮአችን ከተፈወሰ ፕሮብሌምን በጥቂት ነገር እንኳን ልትሰማው አትችልም ፕሬዝ ጋድ ስለዚህ እግዚአብሔር ስላለ ችግርን አትሰማማት አይደለም እግዚአብሔርም መጥቶ ዲል የሚያረጋው ወይም የሚናገረው ምናችን ነው አይምሮአችን ምን ለማድረግ ነው ለመለወጥ ነው ማለት ስለዚህ ሰማይ ምድገት ያለው ለዚህ ነው ማለት ነው ሰውን በአንድ ጊዜ ምዝዝ አድርጎ እንደ ኮምፒውተር እግዚአብሔር አያሳድገው በተፈጠረው መልኩ ጊዜ ወስደ ተገለባብጠ ነው የምታደርገው ማለት ነው በደንብ ስለማት አይደል አሜን ሃሌሉያ ፀሐይ ሞክ ምናምን ነው ታርገው እንጂ ባንድ ጊዜ መስብሎ የሚያደርግ ነገር የለማት ለዚህ ነው እንግዲህ አሁን ሰዎች ፈርስት ሬስ ስላደረጉ ነው መሰለኝ ብዙ ነቢያት የሚፈልጉት ማለት ለምን ኪውክ ፊክስ የሆነ በፈጣን የሆነ ነገሩን መለወጥ ነጥሶ ማለት ስለፈልጉ ማለት እንደዚህ አትሩት ያ ነገር ነገሮች ቢመጡም እንኳን እናንተ እንጂ አታርጉበት ለምን ምን ኖረው ባወቀው ለክ ስለሆነ ማለት አሜን ፕሬዝ ጋድ ስለዚህ ዛሬ የመጀመሪያው ካይምሮአችን ከኛ ህይወት ላይ መስበር የሚገባን አንድ ሐሳብ አለ የመጀመረው ምርኮኛ አስተሳሰብን መሻር አለብን ምርኮኛ አስተሳሰብ አንዳንድ ሰዎች በተማረከ አይምሮ የሚኖሩ ሰዎች አሉ የተማረከ አስተሳሰብ የሚኖረው ለማረከው አካል ብቻ ነው ለራሱ መኖር አይችልም ስለዚህ ምርኮኛ አስተሳሰብን እንዴት አድርገን ይሄን ከሰማችሁኝ በጣም ፓወርፉ ነገር በላይፋችን ነው ሰው አይምሮአችንን ወይ ተገዢ ማድረግ ያለብን ወይ መስጠት ያለብን ለሚለቅመን ነው ብቻ ሰዎች ደግሞ ሁሌ በህይወታቸው ላይ ስንኖር ብዙ ሰዎችን እናስባቸው በራሳቸው ዕውቀትና አይምሮ ላይ ሌላ ነገር ሰልጥኖ እናያለን የማይወዱት ነገር የማይፈልጉት ነገር ግን በትክክል ገስቷቸው ያ ማለት የገዛንን ወይንም ደሞ ምርኮኛ ያደረገልን ነገሮች ሁሉ በምንድን ነው ይታለ የገዛኝ ነገር ይታለ ሲገዛኝ ማን ነው ገስቶኝ የምትለው ታስቡት ሰው ለተገዛለት ነገር ስሜቱ ለዛ ነገር የተገዛ ነው ከእንደገና ሁለንተና ፊዚካል ላይፎች ሁሉ የሚያንጸባርቀው ውስጡ የገዛውን ሐሳብ ነው ስለዚህ ሰው ሲያዝን ሲፈራ ለመሳካትና ለመከናውን እንቢ ብሎ ያን ነገር መደሰስ አጀምር አንድ ውስጣዊ የሆነ ነገር ራሱን ምን ያደርገው ማለት ነው ኮንትሮል ያደረገው ነገር አለ ማለት ነው
ያንን ነገር ያንን አሳሰብ እንዴት አድርገን እንደምናሸንፍ ምናቀበትን መንገድ ነግራቸዋለሁ። ምርኮኛ አሳሰብ ባሪያው ነው ሰው ፈጽሞ የራሱን ፍቃድ የራሱን ዊል ለራሱ መጠቀም አይችልም። ሰው ምርኮኛ ለሆነለት ነገር ለዛ ነገር ምንድነው ባሪያ ነው። ባሪያ ደግሞ ፍቃዱን ስሜቱን ኃይሉን ሁለንተናውን ባሪያ ላደረገው ነገር አሳልፎ ምን ያደረገው የሰጠነው። ስለዚህ ምርኮኛ ሆናችሁ ምን ኖረው መቼም ቢሆን ለማረከን ለያዘን ነገር ብቻ ነው ማለት ነው። ስለዚህ ይሄን ነገር ካሰባችሁ ማይንድ ላይ ዛሬ ከፍ ብሎ የተቀመጠው የሰለጠነው ነገር ምንድነው? አሁን በዚህ ሰዓት ፍቅጄ ስሜቴም ላይ ቋንቋዬ ላይ ኑሮዬ ላይ ህይወቴ ላይ የምኖርበት ነገር ምንድነው? ሰዎች በተለያየ አይነት በፍርሃት ባሪያ ሊሆኑ ይችላሉ። በተለያየ ፊዚካል ሱስ ባሪያ ሊሆኑ ይችላሉ። በሴክሹዋል ሪሌሽን ባሪያ ሊሆኑ ይችላሉ። በመጠጥ ባሪያ ሊሆኑ ይችላሉ። ይሄን ከዚህ ብናርፍ በወሬ በተለያየ በስንፍና ባሪያ ሊሆኑ ይችላሉ። እነዚህ ብዙ ነገሮች ሁሉ የማንፈልገውን ነገር እንድናደርግ ያስገድዱናል። እነዚህ ነገሮች የሚያስገድዱን ኮንትሮል የሚያደርጉን ከሆነ በየቀኑ አይምሯችን እየሰራ ያለው ለኛ አይደለም ማለት ነው፣ ለገዙን ነገር ነው ማለት ነው። ዛሬ ጧት ላይ በእጅ ቀን እግዚአብሔር ሰራት ቀን በሷ ቀን ደስ ይበል ሲባል ያንተ አይምሮ ለደስታ ይሰራል። በግድ ምንድነው ለሐዘን ይሰራል። ለሐዘን ሲሰራ ለድብርት ሲሰራ ግን ዝም ብሎ አይደለም ማለት ነው። አንድ በእኛ ውስጥ እኔ እናንተ ምንድነው ዶሜን ያደረገ የገዛን ምን አደረገ ማለት ነው ሐሳብ አለ ማለት ነው። እነዚህን ሐሳቦች አውልቀን ከኛ ህይወት ላይ ምን ማድረግ አለብን መጣል አለብን ማለት ነው። እነዚህ ሐሳቦች ባንተ ውስጥ ካሉ ምን ችግር እንደሚያመጡ አሳያቸዋለሁ ማለት ነው። በደንብ አስተውልና በትክክለኛው የኔ አይምሮ እግዚአብሔር ህጥኝ እኔን ሊጠቅም ነው እኔን ላገለግል ሊጠቅመኝ በሚችልበት መልኩ ልጠቀምበት እንጂ ለጥፋት እግዚአብሔር አልሰጠኝም። ይህ በሄብሮን የእምነት ህይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺ ህንጻ 50 ሜትር ገባ ብሎ ሄብሮን የእምነት ህይወት ቤተክርስቲያን። ስለዚህ በራሴ አይምሮ በራሴ ፍቃድ ለተገዛውለት ነገር እኔ ህይወት ላይ አምጥቼው ኑሮዬን ገንዘቤን ሰዓቴን አካሌን ሁሉ ሊያጠፋ የሚችልበት ነገሮች ሁሉ ልጠቀምበት አልፈልግም። ዛሬ ፊዚካል ላይ የሚሰሩ ማንኛውም ክፉ ነገሮች ሁሉ መጀመሪያ በምንድን ነው ማለት በሐሳብ ደረጃ በሰው ልብ ውስጥ ተቀመጡ ናቸው። ለምን ቅንዓት ምቀኝነት ዝሙት ከሰው ልብ ምን ያደርጋ ይወጣል የተባሉት። በአካል ላይ የሚፈጸሙ ነገሮች ሁሉ መጀመሪያ ምንድን ነበሩ ሐሳቦች ነበሩ። አድገው ነው ወደ ስጋ ምን የሚያደርጉት የሚገር። ስለዚህ እነዛ ሐሳቦች የሰዎችን ፊዚካል ፍጻሜ ምን ያደርጋሉ ያቆማሉ። ሰውን በበሽታ የሚሞተው አካሉ ከውጭ መጣ ጦር አለ ማለት ነው። ራሳችን አይምሮ ውስጥ አድገው እንድንፈጽማቸው ያስገደዱ ነገሮች ነው። ገንዘቦቻችንን አካላችንን ቤተሰቦቻችንን ምድራችንን ዲስትራክት የሚያደርጉት ባንተና በኔ ልብ ውስጥ አድገው እኛን ኮንትሮል አድርገው እኛን በሁሉ ቦታ ላይ የሚቆጣጠሩ ማለት ነው። ስለዚህ አንድ ውሸታም የሆነ ሰው እዚህ ውሸታም ከሆነ የትኛውም ሀገር ውሸታም ነው። አንድ በዝሙት የተቃሰው እዚህ ምትኛ ከሆነ ምንድን ነው የትኛውም ሀገር ነው ያንን ነው። ለምን ሁሉን ላደርግ የሚችልበት ሐሳብ እሱ ያካለ ፈጽሞ ምንድን ነው ማለት ነው በዛ በኩል ውስጥ ያለውን ማንኛውንም ዲስትራክሽን ምን እያደረገ ነው ማለት ነው እያደረገም እየበላን የሚኖረው ማለት ነው። ስለዚህ ያ ነገር ሰይጣን አይደለም የሚያደርገው ምንም አይደለም የሚያደርገው ያ ሐሳብ እሱን ምን አጎታል ማለት ነው ገሶታል። ባይፈልገው እንኳን ያ ነገር እንዲያደርግ ምን ያደርገዋል ያስገዛዋል። ስለዚህ ሰው ለተገዛለት ነገር ለዛ ነገር ባሪያ ነው። ባሪያ ራሱ ፍቃድ አይደለም የለው ማለት ነው። ስለዚህ ምንም ቢያሳዝብ ክፉ ነው ይገላል ያጠፋል ብትሉት ምን ፈጽሞ ሊሆናቸው አሁን እሱ የራሱን ማይንድ መጠቀም አይችልም። ፈጽሞ በራሱ ላይ የሾመው ነገር ብቻ ነው እሱን ገበር የሚያደርገው። ያንን አገዛዝ ያንን ፍርሃት እስካል ሻረ ድረስ የሚፈልገውን አድርጎ ሊጠቀም አይችልም። ስለዚህ ተገዥነት ሰዎችን በተለያየ ነገር
مركونيا أيمرو الله شو بتشالو سأز ينسى في مرة تنقر تنقر واتشوا الله شخص هذا كان دميتك ماشوا تمرتن دميتك ماشوا بتنقر واتشوم وسدوجن راحوا يتقلو تأيشلو لمن هيك قال بوتهم داس بزون نقرش من القاتشوا قصدوا آه prayer ملكام نو يبان ترجمة تات ملكام نو يبان بزون ناس أدقوا لالو حاسة وش النزي نقدر إندا ندرك من القول ما ترو لمن النزي نقدر ما درج من شلو مجمع مرة حاسة وش لا بوتا كأغني وشانو إنجي سلا سمعنا شو أيد اللهم سلازي زاري من البات سيجارة قدرت ميامات كفو بلو جميع استمر دكتور إنكوا كتر سوالف تمر سو من الرجال فو بدك من بلا جسر لمن نو سلا قدرتو سلاو بكرة بتشانة أيوة تام سون دومينا رجعوا هلا حسب قال له منم شجريل موتون عندك الله ليوش دوال مات جميع تفاو النجار عندك الله ليوش دوال يعني جميع قال له نجارو تشون قان مونو إياه وقع جميع درجوا من درنا ماتوا ما يندو من دنو مركونيا سأزي مركونيا كونك يتنياو عالم لينو يتنياو نجار لينو لراسه متسرعوا سأزي ما يندو عند مو لخزابير إسكال ستة اسكالات عرف قدرس يميتك من اسكال ما درس ما نينيوم بيست ام لكن ان تشرش ني بدمنا وسر ني بساتو سر ني بباستر سر ني بحاريا سر ني بتن واغا يلو ما تر يمتبلاو يمتاسبو نغر نوات بدمناوم قتلوا بساتو مسر قچولاو يطفو سابوش قالو ما تر بغريت مري بمان بموسس كننا عندمو اغزابير يمياسفراون نا ميانقطقطاون اساتن يمياور ترارن قصايتو منم مالتقماچو لمن يمي أشوي ميهونوت يمي أسبوت نعكرن. سأزي نسو بكبس بكفوس أسب مندنو باروش ناتشو. سأزي يا قطان وده فيدي يهدون قان موت أشوي نميوت. موت أشوي تولد. ألتو أقعدشو. ما نم بفيد أشوي مات أشوي غريلم. إنديوم ميسموت. شيسو يفرر غلط سامنو دليل نمبر ميسموت. أرلا فيتري سمالو. بونا جعنا بونا سوكو فيتري ماتان. بزوجو بعمر مونقوا. يتوسنا ميامن سوكو دعنيا دليل ماتر ماترو. يانن يا يونقد. تنش لسامت لسدس كان يزمرالو انا انا سوي شتاچوال يالتكرو نغا تنش ياش لسداچو يشلال كن روت يالو نغا كن تملسو مقالو ايقر سيستم ملسو ود دبرتاچو يمتنا ان غبامكو موسي ليجلل نو يمتان مياوو ليجي مبلبا دا مقام خزتان تمام مقام ساي موتو ماتو سماچو ساصف مات تلمو ديسلاچو درو مقابيا ماجين سلازي زاري مركونيا استاساب أيمرو ليلة أكال ثلاث فوق من أربعة تسطوا. سأجي ليلة أكال متكم بدن mind أنت لا أنت لسارة يمتفق راو frame متفق راو من دون واضح لا أنت هذا. براساتي هوت براساتين mind براساتين أكم يفرعنا علناه يسطنا علناه نور إني أنا متكم من أربعة ما ترى موت لا متى ميشيل نو ما ترى. سأجي مركون يا ساسا من دالان دكالة سياجو. بولت يا كورنتوس بولت يا تيموتيوس لاي praise God. سلازي مركوني أساسا من بدن بريك مارك على بدن. قتاي مسكن. هalleluya. مار ساتو كورب. سلازي لسن في ناي مارك مين مايند. لا لا نورو. تينك تاي ماركم. لا هذا ناي ماركم. لا لتن أي فيزيكال نجاروش من داي ماركم. مايندي لني إسرار. يدك مايل مال فلقو نجار. لارجع. ماك بداري ماكو مال باجو. زاري بزي ساعات. እናንተ ለመጥቀምንጂ ለጠቅማችሁ ለሚችለው ነገር ማይንዳችሁን አሳልፋችሁ አትስጡ ማይንዳችሁ በዚህ ሰዓት መጸለይ ካለብን መጸለይ አለበት መስጠት ካለብን መስጠት አለበት ይቅርታ ማለት ካለብን ይቅርታ ማለት አለበት መሳቅ ካለብን መሳቅ አለበት ስለዚህ አንተ ማይንድ ላይ መሰልጠን ያለበት ያንተ ፍላጎት ብቻ ነው ማለት እንጂ መሳቅ ፈልጋለሁ ግን ምን ያስቃል ኑሮ ሲባል እግዚአብሔር ይመስገን ሃሌሉያ ፕሬዝ ጋድ ልንገራችሁ ሰው ደሞ ለሚገዛለት ነገር ምናልባት መሳቅ ስለነቀላለው ግን አንዳንድ ሰዎች እኮ ሞት ለሚያመጣ እንኳን ለሚያመጣ ነገር ተገስተው ሊሆን በትክክል ዲስ ለሚያመጣው ነገር እንዳሳባቸው መጣ ሞትም ለሚያመጣ ነገር የተገዙ ሰዎች ሊሆኑ ይችላሉ በትክክለኛ ፍሬው ሞት ሆነ ስራ ማለት እንደ ደረጃቸው ማለት እንዳሳቡ ደረጃ ማለት ፕሬዝ ጋድ ስለዚህ ዛሬ እንደዚህ ሰዎች በጌታም ያሉ ሰዎች በጌታም ውስጥ ያሉ ሰዎች ሁሉ የሚኖሩት እንደተፈጠሩት እንደ እግዚአብሔር ስለሆነ የሚያደርጉትም ነገሮች ሁሉ በመንፈሳዊ ህግ ነው ሌላ ህግ አይሰራም ጥፋቶች ሁሉ ይመጡት ሁሉ ጥሩ ነገሮች ሁሉ በመንፈሳዊ ህግ ነው ተዛሬ ለመተዋቸው ወንድ ለወንድ ለመጋባት ምናምን ለማይገባ ነገሮች ሁሉ ሰዎች የተዳረጉት በዚህኛው አይመሯቸው የሚጠቅማቸው ነገር ማወቅ ስላልፈቀዱ ስለዚህ የሚጠቅመን ነገር ልታቀበትና ካልፈቀድክ በዚህኛው አይመሮ የማይገባ ነገር ታቀበታለህ ያውቀት ደግሞ የራሱ መገለጫ አለ
አረኒ እዚ ላይ እንደዚህ አይነት ጽፈት መጻፍ እንችላለን ቻይንኛ መጻፍ እንችላለን ጀርመንኛ መጻፍ እንችላለን እኔ አማርኛ ስለጥፍ አማርኛ ጽፈበታል ማለት አይምሮ ልክ እንደዚህ ማለት የጻፍክበትን ያበቅላል ማለት ያሳያል ማለት ስለዚህ የፈለከው ደስታ ማብቀል ትችልበታል ፍቅር ማብቀል ትችልበታል መታዘዝ ማብቀል ትችልበታል ሁሉን ነገር ጽፈህ ማብቀል ትችልበታል ማለት ፕሬዝ ጋድ ስለዚህ ዛሬ ስላይመራቹ በደንብ ልታውቅ ይገባል ማለት አሜን ስለዚህ መብዛትና መትረፍን ዝም ብለ ይ አጨብጭበን አይደለም ማለት ነው አሁን እነዚህን አሻሚ ሐሳቦች ሁሉ ብሬክ ማድረግ አለብን ማለት ነው ስለዚህ ለተኛ ጢሞቴዎስ ላይ አብድየ ታነብል ጢሞቴዎስ 2:26 ላይ ማራዲ ጋሽና ማሲ ተብዬ ይወራል ይሄውም እሺ ወዳማቸው ይመለሳል ፍቃዱን ሊያስፈጽማቸው ምርኮኛ አድርጎ ከያዛቸው ከዳብሎስ ወጥ ያመጣሉ በማለት አመቅደም ዘላለም ክብር ነገር የእግዚአብሔር ሰላም አስተማሩ በቃ ወንድ ለበናገር ምናምን ሆነ ከናገር በኋላ ይሄንን ነገር ማድረግ ወይ ደሞ ማስተማር ያለበት በየዋህነት የሳቱትን ሰዎች ለማቅናት ነው ለምን ነው ማቅናት ያለባቸው ፍቃዱን ለማስፈጸም ምርኮኛ አድርጎ ከያዛቸው ከዛ ሐሳብ ከዛ ክፉ መንፈስ ወደ አይምሯቸው ወደ ልቦናቸው ወደ ጥሩ መንገድ ይመለሳሉ ወይ ደሞ ይቀየራሉ ለምን መጀመሪያም ዴሊቨር የሚሆኑት በሚንድ ነው ማለት ምርኮኛ ከሆኑበት አስተሳሰብ ይነቃሉ ነፃ ይወጣሉ ማለት ከዛ በአይምሯችን በደንብ አድርገን ከነቃን የሚገባንን እውነትን ካወቀን በቀን ከተረዳን ምርኮኛ ካደረገን ከማንኛውም ነገር ነፃ ይወጣለን ከዛ ይህ ነገር ደግሞ ሰዎች እኛ ማይንድ ላይ እኛ ህይወት ላይ የማይቀመጥ እኔ ሐሳብ ላይ ከሌለ ፈጽሞ ፍሬውን ወይም ስሜቱን ላሰናግደው አልችልም ማለት ነው እግዚአብሔር መስከረ ስለዚህ የመጀመሪያው ነገር ባሪያ ሲባል የራሱን ፍቃድ መጠቀም የማይችል ፍቃዱን ዕውቀቱን ስሜቱን ሌላ አካል ወይም ሌላ ለሚገዛው ነገር አሳልፎ ምንድነው የሰጠ ማለት ነው ፕሬዝ ጋድ ስለዚህ ሮሜ ምዕራፍ 6 ላይ እንደዚህ ይላል ማለት ነው ሮሜ 6 26 20ና 16 ላይ ደግሞ praise God አሳስደስ ላይ እሺ praise the lord እነን በደም መሰረጥላለሁ ከዛ በኋላ በጣም powerful ሐሳቦች የካርናል ማይንድ ምናም የሚል ጌታ በጣም ክፋፍሏ ሳይቶኛል ማለት ስለዚህ ፊዚካል ከዛ ደስም የሚል የሚለማና ፓወርፉል ማይንድ የትኛው እንደሆነ ሳያቻለ ማለት ፕሬዝ ጋድ አሁን ግን ይሄን ነገር ከጣላችሁ በኋላ ጥቂት የምትሉት እንኳን ራሱ ጥቂት የምትሉት ታይም አሁን ይሄ ማይንድ ችግሩ ምን እንደሆነ ሳያቻለ ማለት ጥቂት የምትሉት ነገሮች ሁሉ እናንተ ህይወት ላይ እንዳይሰለጥኑ ሊያነቃችሁ የሚችል መንፈስ ሰጣችኋል ማለት ጌታ ይመስገን ፕሬዝ ጋድ እሺ ራሳችሁን እንደባሪ አድርጋችሁ ስታቀርቡ ለምትታዘዙት ለርሱ ይሄም ወደ ሞት ለሚወስደው ለኃጢአት ወይም ወደ ጽድቅ ለሚወስደው ለመታዘዝ ባሮች እንደሆናችሁ አታውቁምን? ነገር ግን የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን ከኃጢአት ነጻ ወጣችሁ የጽድቅ ባሪያ ሆናችኋል። አያችሁት? አሁንም ሰዎች ባሪያ የሚሆኑት በምንድን ነው? በሚማሩት ትምህርት ነው። ባሪያ የሚያደርጋቸውን ትምህርት ስር ስለነበሩ ከዛ በኋላ ራሳቸውን ሰው ራሱን የሚሰጠው በሚያቀው ዕቀት ነው እሺ ውስጣችን በተከለው ዕቀት ነው ማለት ነው እና ይሄንን ነገር ደግሞ ሰዎች ከእግዚአብሔር በትክክለኛ እግዚአብሔርን ለማወቅ ሊጠቅማቸው የሚችል ትምህርት እስካልሰሙና አይምሯቸው በዚህ ዑነት እስካልተሟላ ድረስ ማይንዳችን ላይ ሌሎች ነገሮች ስለሚመጡ ዕቀቶች ስለሚመጡ እነዛው ዕቀቶች ደግሞ በልባችን ወይ በአይምሯችን ላይ ተከላሉ ከሰዎች ለሚያቀው ነገር ደግሞ ታዛዥ ይሆናሉ አይደለ ሰው ለሚያቀው ነገር ምንድነው ባሪያ ስለሆነ ታዛዥ ስለሆነ ያ የምናቀው ነገር መታዘዝ ደግሞ ሞትን ሊያመጣ ይችላል ማለት ነው ወይ ደግሞ ህይወትን ሊያመጣ ይችላል ስለዚህ እግዚአብሔር አላማ መልካምን ዕቀት አውቀን ለእውነት ታዘን ህይወት እንድናተርፍ ነው ማለት ነው ግን መታዘዙን እናመጣው እኛ ነን መታዘዙን ካመጣችሁ መፍትሄን ግን አይምሯችን ላይ ሊጠቅመን የሚችል እውነት ላይ ማሰልጠን አለብን ማለት ነውና ማይንድ በአንድ ቀን ነገር ሺፍት የምታደርገው እንደ ሰዓት የምትሞላው ነገር አይደለም ማለት ነው ሁለንተናን በደንብ ምን አድርገ አድሰ ለዚህ ነው በአይምሯችሁ መንፈስ ታደሱ እንጂ እችን አለም አትምሰል ስለዚህ ነው እንደዚህ አድርገን ማተውና በደንብ አድርገን የገባውን ያህል ሮንግ ነገር የገባውን ያህል እውነት የሆኑ ነገሮች በሁሉ ሲስተማችን ምን መጋር አለበት መግባት አለበት እስቲ አንድ ሰው ሲስተም ውስጥ በደንብ ሁሉ ያለ ነገር ሰው ነው ተፈጠረ አይችልም ማለት ሁሉ ነገር ማለት ስለዚህ መጻለ የከባድ ሆነባችሁ
مستد كباري ونو باجو كتلا أي رونج نعيروش كماي كباجو كفو باهرو تشلو نز على موتات كباري ونو باجو أهون زاريس لما تجمعونو سو لما ياك أو نكر مركزك كمل كامنو متاسس كمل كامنو يتأكل أتارقو سلازي بيشالة قبته متنيا ترو أنت لسه مين لام تي مشالة من دم ماتنو رونج نعير مارقنو كلا ولا أنت لسه نماتي أتارقو بفسوب سلازي من دنو ديل كلا دركو يا نكر إسكال درس يمت بالوفري لما تاكوساو لما تارقو نكر but I'm select الله ثورة الله prayer مالت ما جعنان دونا ويجيل سورس منام ترا الله كني prayer prayer بلا أتصل ما ت أردني سلام منام prayer وش تاسمه شال كير enjoy هذا إيه بالله لو ميتك منار له ما ت يمت هذا لازم mind action كتر جينت ناس أمور الله بن لا أنت لك نزيو تازج مال بن سنفنا تلكون نقدر يك الله سلام تاكونه أنت تتعامل بتو بارلمان سلام لمن أنت يا أنت شلو تا يا أنت نقدر شو شو جلأ شوال ما كرتم شلو تانو كرمو متاتم إنجي هنا قطع يبان نقدر شلو تانو راسو أكم نو راسو تبى منو راسو إنديت إندم تعرف تاكل توات عند سادمو ممتاز إندم يشيل بدر يا أبو فلذي راس هاتشوا تاتل أونتن بميجبا بتروس كمانن سبب جميع فلقو النقدر بميجبا راس هاتشنا أساس من كنون قانجال نقرأ شو منهم شغيل؟ أساتن بس مكتا سات شنك ترى المات. كل مياس فرانا دقيت يمونه بأنت سيستموست وأنت مايندوست يالتك أمتى نقدر؟ كبارنا بينفلنا خاردنا كريستنا بات أم كبارنا متلو سيستموست يالتك أمتى؟ سلزي بما جم مرا ونقدر ما درج ميجا باشو مايندشو بزول مياك ونقدر وين دبل لسه ما ونقدر مركونيانو. كذا من الملكان بيونو قان بفصم عربي بيبان عربي بيبان إذا أسكو بيموت أتارق سلزي عندنا ناسال لمشار ديتك من يمشيلنا عون كل بيجك أنو بيساتو ستنور سننور بدم بتشك مارك على بن ماتر يثنى عونو فريلا ما فرال ديتك من يمشيلنا قرينا وتايمو تشي ميعرفت أرلندي سلزي سو كل دجاج مو بزوي مزارون بزوي أجر على مالتر آمين جيتا يمسكر سلزي زاري لحتات جيتا يسكروس عن ناق مفيد من ده نمبر لحتات باروش نمبر يتبان سلازي ما نمسو بارا لون لزلكر كلوت من يرجعوا لماتر يرجعوا من يعلى تجر يعلى شجر ها كلو يرجعون هون سودامو ما جمرة لزلكر متى سودامو يسات كن تمرت بدل ما نمر قاله ما هو قاله هون yes praise God سيجارة توكوني بيال دنكر من شجر ما هو نمالك سو إن السيستم مست مش هتسلم مالكين بس ده نج جيت عند أي كوتان بيه كسب نعاجش سؤال جيت عند أي كوتان يرجع لماتر مدان مالبين كزياسة راسي نماتر كذا جيت على متن قانون تفوق طالب لين على درجه ونقوله تدبي كارلم جيت على متن قانون تفوق طالب لم أني وصلت إلى النجار ما نوصل متى أكل زيادة بزيد درجة بزيد درجة من صار متن فلقة مات praise God amen says إن النجار بدم I'm watching slay يسألت أنا نتيجة نت أني بكمال في هو نجار درجة بتأمل فرصة وجه يوم أكرن لما أراك ندوب نتلتفا سون تاجي يعود دالو ولا شو تاجلو سأزي يميتا كم أشوف نجار دعاك ما أشوفه على بالزا إيه كريستنان يالو كات وستاش سايقة با لو كومبيتيشن دارك شو متارك وش نقول شنو ثمله سون نانتن يان يهلو ميتا فاجو درو دروم أتاربوت وستاش كان لما جن بونات بتكلنيا حساب بنزع مايند لغزي أبير ونات بتماركنا لغزي ونات راسون عشان فو بسات مايند يمت أمان نيو فريجن مزاري محمد متوامات عندنا ترو ده سيم نوم نوم ماتر أرد سازي زاري نديت نيوش زاري كونن زت أنا مات ليه متوين دمسين نات إيمتك أيرو ياو نديت هلا من الباب زاري تام مستر نمبر أني جن من مستر مارك لا لكس تلالو ماتر جن بوتين شالو مدرنا عون رمي لا شاشلو أش بمايند أشوف تلالو نكت رجعنا فيزيكالي لا بوتاو I'll see you next time.